ሰላም ጤና ይስጥልኝ። እንዴት ናችሁ? በያላችሁበት ሰላም ብያለሁኝ። በቃኑ ነኝ ከማርዘነብ ስቱዲዮ። ዛሬ ደግሞ ይዤላችሁ የመጣሁት እንዴት የዩቲዩብ ባነር መስራት እንችላለን፣ በስልካችን ምንም አይነት ሶፍትዌር ሳንጠቀም በስልካችን እንዴት መስራት እንችላለን የሚለውን እናያለን ማለት ነው። ይህን እንግዲህ ዩቲዩብ ባነራችን ማለት ሰፊው ልክ እንደዚህ ማለት ነው። ልክ እንደዚህ እንዴት ነው ዩቲዩብ ባነር መስራት የምንችለው የሚለውን እናያለን ማለት ነው። ይህንን እንግዲህ ለመስራት ሁለት አፕሊኬሽኖች ያስፈልጉናል። የመጀመሪያው አማሪክ ቱልስ ነው። ሁለተኛው ደግሞ ፒክስ አርት የምትለዋ እዚህ ጋር የምታዩት ማለት ነው። ስለዚህ ፒክስ አርት እንግዲህ ፕሮቨርዥን ናት ወይም ክራክ ናት። እቺ በብር ነው የምትወርደው። እንግዲህ የዚችን አፕሊኬሽን ዳውንሎድ ሊንክ ከዚህ ቪዲዮ ዲስክሪፕሽን ከቴሌግራም ቻናል ላይ ያስቀምጥላችኋለሁ። እዛ ገብታችሁ እንግዲህ ዳውንሎድ ማድረግ ትችላላችሁ ማለት ነው። ስለዚህ ከዛ በፊት እንግዲህ ይህንን አፕሊኬሽን ከመጠቀማችን በፊት የሚያስፈልገን ፎቶ አለ። እንዲሁም ይህንን ፎቶ የምናወርደው ቴሌግራም ቻናል ላይ አፕሎድ አድርገዋለሁ። እዛ ጋር ሄዳችሁ ማውረድ ትችላላችሁ። ኢሜጁ እንግዲህ ይሄኛው ነው። ይሄ የምታዩት ኢሜጅ እንግዲህ ለባነር የሚጠቅም ቀይ የተሰመረበት እዚህ ጋር የምታዩት እዚህ ውስጥ ነው ጽሁፎችን የምናስቀምጠው፣ ስለ ቻናላችን የምናስቀምጠው ታይትሉን ወይም ደግሞ ሎጎውን ስለምናስተምረው አንዳንድ ነገሮች መጨመር እንችላለን ማለት ነው። የዚህን ሳይዙን በምናይበት ጊዜ እንግዲህ ዩቲዩብ ሪኮመንድ ወይም ደግሞ ሚኒመም ሳይዝ የሚጠይቀው 2048 በ1158 ነው። ስለዚህ ከዛ ደግሞ የበለጠ እንትን ነው። እዚህ ጋር ዲቴይል ብዬ ልየው እንግዲህ እዚህ ጋር እንደምታዩት ዊድዝ ይላል። ዊድዝ 2364 ነው። ሀይት ደግሞ 1330። ይሄ ማለት ከዩቲዩብ ሚኒመም ከሚጠይቀው ሳይዝ የተሻለ ነው ማለት ነው። ስለዚህ ዩቲዩብ መቀበል ይችላል ማለት ነው። ፋይል ሳይዙን ደግሞ ስናይ የ18 ነጥብ 33 ኪሎ ባይት ይላል። ማክሲመም የሚጠይቀው ደግሞ ዩቲዩብ 6 ሜጋባይት ድረስ ነው ማለት ነው። ስለዚህ ይህንን አፕሊኬሽን ይህንን ፎቶ ኤዲት በማድረግ ለራሳችን መጠቀም እንችላለን ማለት ነው። አሁን እንግዲህ የማሳያችሁ እንዴት ነው ይህን ፎቶ ኤዲት አድርገን ወደ ራሳችን ቀይረን የዩቲዩብ ባነር መስራት የምንችለው የሚለው እናያለን ማለት ነው። ስለዚህ መጀመሪያ ላይ እንግዲህ ፒክስ አርት ላይ እንገባለን። ከፍተዋለሁ። እዚህ ፒክስ አርት ከገባ በኋላ እዚህ ጋር ከታች የምታዩት ፕላስ ምልክት አለች። ፕላስ ክሊክ እናደርገዋለን። የፕላስ ሳይንን ከመረጥን በኋላ እንግዲህ ፎቶውን እንፈልገዋለን። ኦል ፎቶስ እዚች ጋር ብለን ማግኘት እንችላለን። ኦል ፎቶስ የሚለውን ነካሁት። ከዛ ይሄ ነው አፕሊኬሽን፣ ይሄ ነው ፎቶ፣ ይሄን መርጠዋለሁ። አሁን እንግዲህ ልክ ፎቶ መርጫዋለሁኝ። ከአሁን በኋላ ቴክስቶችን ማስገባት እንችላለን ማለት ነው። ለምሳሌ እዚህ ጋር ቴክስት እኔ የራሴን መስራት ብፈልግ ቴክስት አልሁት። ከዛ እዚች ጋር ለምሳሌ እኔን ማርዘነብ ስቱዲዮ እሺ፣ ይሄን እንዲያደረግኩ ራይት እለዋለሁ። ራይት ካደረግኩት በኋላ እንግዲህ ነጭ ስለሆነ ነው ከለሩ። የከለሩን ለመቀየር እዚህ ጋር ከለር ነካው። ከዛ በኋላ ቀይ ለምሳሌ ላድርገው፣ ቀይ ማድረግ እችላለሁ። አለ ደግሞ ሰማያዊ፣ ለምሳሌ እኔ ሰማያዊ ላድርገው። ልክ እንደዚህ ያደረግኩት። ከዛ እዚህ ይሄን እንብለን ዙም እናደርገዋለን። ከዛ እንስ እናድርጋት፣ ምክንያቱም ኢሜጁ በኋላ አፕሎድ ሲደረግ የተስተካከለ እንትን እንዲኖረው ማለት ነው። ከዛ እዚህ ጋር እናስተካከል እና እናስቀምጠው። ማርዘነብ ስቱዲዮ አልሁት። ይህ ዝቅ ላድርገው ከላይ አማርኛ ጽሁፍ ለመጨመር ማለት ነው፣ እንዲመቸኝ ጽሁፉን እንግዲህ ፎንቱን ሁሉ እዚህ ጋር በደንብ እንደፈለጋችሁ እየቀየራችሁ ማስተካከል ትችላላችሁ። በጣም ብዙ ፎንቶች አሉት። ለምሳሌ እስቲ ይህንኛውን ላድርገው። ያሁን በጣም አሪፍ ፎንት ነው። ከዛ ሌሎች ልክ እንደዚህ ከጨረስን በኋላ እዚህ ጋር ራይት ምልክት ምትሏን ራይት እናደርጋለን።
አሁን ጽሁፉን ጨመርን ማለት ነው። ከዛ ፎቶ ደግሞ መጨመር ብንፈልግ ወይም ደግሞ ለምሳሌ ስለ ሞባይል አፕሊኬሽን የምታስተምሩ ካላችሁ እንግዲህ ከጉግል ላይ ሞባይል አፕስ ብላችሁ ሰርች በማድረግ ኢሜጆቹ መጀመሪያ ማውረድ ነው። ከዛ በኋላ አድ ፎቶስ እንለዋለን። ለምሳሌ እኔ ከዚህ በፊት ያወረድኋቸው ስለ አፕሊኬሽኖች ስለ አድሰንስ፣ ለምሳሌ እኔ ስለ አድሰንስ ስለ ጉግል አድሰንስ ነው ማስተምረው። ብዙ ጊዜ ስለ ኦንላይን ቢዝነስ ስለሆነ ጉግል አድሰንስ የሚለውን እጨምራለሁ። ጉግል አድሰንስ ይህን እመርጣለሁኝ። ከዛ እዚች ጋር አድ የምትለዋል አድ አደርጋለሁ። ከዛ እዚህ ጋር እንደምታዩት እንግዲህ የፒኤንጂ ፋይል ስለሆነ ነው ሳይዙን እንስ አድርገዋለሁ። ልክ እንደዚህ ካስተካከልን በኋላ ራይት እንለዋለን ማለት ነው። ልክ እንደዚህ እያደረጋችሁ እንግዲህ ኢሜጆችን እንጨምራለን ማለት ነው። ልክ ስንጨርስ ይሄንን ሴቭ እናደርገዋለን ማለት ነው። አሁን ሌላ ደግሞ የአማርኛ ጽሁፎችን መጨመር ከፈለግ እዚኛው ላይ መጻፍ እንችላለን። ነገር ግን የተሻለ የሚሆነው የሚያምር ፎንት ልናገኝ የምንችለው በአማሪክ ቱልስ በምትል አፕሊኬሽን ነው። እዚች ጋር የምታያት ማለት ነው። እዚች ጋር እዚህ ከገባን በኋላ የምንፈልገው ለምሳሌ የራሳችሁን በአማርኛ ማስቀመጥ ከፈለጋችሁ ለምሳሌ እኔ ማርዘነብ አልኩት። ማርዘነብ ስቱዲዮ ማለት ይቻላል። ደስ ያለኝ ማስቀመጥ ይቻላል። ከዛ በፎቶ እለዋለሁኝ። ከዛ አዲስ ምስል ፍጠር እለዋለሁ። ከዛ ልክ እዚች ጋር እችን እንነካለን። ከዛ ይሄን ነጭ እናደርገዋለን። ይሄ ባክግራውንዱ ማለት ነው። ምክንያቱም እዛ ጋር ማች እንዲያደርግልን። እዚህ የቴክስቱን ጽሁፍ ደግሞ መቀየር ከፈለግ ለምሳሌ እኔ ቀይ ላድርገው ከፈለግ ወይም ደግሞ አረንጓዴ ማድረግ ከፈለግ እዚች ጋር እገባለሁኝ። እንግዲህ እንደዚህ ያደርግና ኦኬ እለዋለሁ። አሁን የጽሁፉ እንደምታዩት እንግዲህ አረንጓዴ ሆኑልኛል። ልክ ይህን ስጨርስ አስቀምጥ እለዋለሁ። አሁን ሴቭ ሆነልኝ ማለት ነው። አሁንም ተመልሼ እሄዳለሁኝ። ከዛ ልክ እንደ ቅድሙ አሁንም ፕላስ እዚች ጋር ክሊክ ካደረግን በኋላ ቅድም የሰራ ነው ከዚህ በፊት የሰራ ነው ኢሜጅ እዚህ ጋር እንደምታዩት ሁለተኛው ነው ይሄ መረጥኩት። ከዛ ወደ ጎን እንሄድና አድ ፎቶስ ምትል እዚች ጋለች ይችን ክሊክ እናደርጋለን። አድ ፎቶስ ካልነው በኋላ እንግዲህ አሁን በቅርቡ የሰራ ነው ይሄ ማርዘነብ ይላል። ይሄን እመርጣለሁ። ከዛ እዚች ጋር አድ ምትላለች አድለዋለሁ። ከዛ እዚህ ጋር እንግዲህ ኢሜጁ ትንሽ ሰፋ ያለ ስለሆነ ክሮፕ ብለዋለሁኝ። ክሮፕ ብለውና ጽሁፏን ብቻ ስለምፈልጋት ትንሽ ጠበብ አደርጋታለሁ። ከዛ ራይት እለዋለሁ። በቃ ራይት ካደረግኩት በኋላ አሁን እንግዲህ ኢሜጇን አስተካክዬ ሌላ ጽሁፍ እንዳትሸፍን ማስቀመጥ ብቻ ነው ማለት ነው። እንግዲህ እዚህ ጋር ነጭ ሁሉም ነጭ ስለሆነ ባክግራውንድ ምንም የሚሸፍነው ወይም ደግሞ እንትን የሚጠፋው ነገር የለም። ስለዚህ እንደዚህ እናደርጋለን። ሌሎች እንግዲህ የሶሻል አይከናችሁን ልክ ይሄ እንደዚህ ካደረግ በኋላ ራይት እናደርገዋለን። እንግዲህ ሌሎች ሶሻል አይከን ለምሳሌ ፌስቡክ፣ የቴሌግራም ምናምን አይከኖች የእናንተን አድራሻ እንግዲህ ከፈለጋችሁ ቴክስት ትፈልጉ ቴክስት፣ ኢሜጅ ትፈልጉ ደግሞ አድ ፎቶስ እያደረጋችሁ የራሳችሁን ባነር ትሰራላችሁ። መጨረሻ ላይ እዚች ጋ የቀስት ምልክት አለች። ይችን ቀስት ምልክቷን ጫንንላታለን። ከዛ ልክ እንደዚህ ካደረግን በኋላ እዚህ ጋ ጋለሪ ይላል። ጋለሪ እንለዋለን። በቃ አሁን ሴቭ ሆነልን ማለት ነው ጋለሪያችን ላይ። አሁን ቀጥታ እንሄዳለን ጋለሪ ላይ። ጋለሪ ላይ አሁን እንግዲህ ይሄ አሁን የሰራ ነው ባነር ነው ማለት ነው። ሳይዙን ስናይ እዚች ጋር ዲቴይል እንበለው እንግዲህ 2364 በ1330 ነው። ምንም የቀነሰው ነገር የለም ማለት ነው። ፋይል ሳይዙ ብቻ 136 ደርሷል። ይሄ ምንም ችግር የለውም። እስከ 6 ሜጋባይት ድረስ መቀበል ይችላል ማለት ነው። ያ ማክሲመም ፋይል ሳይዙ 6 ሜጋባይት ነው መሆን የሚችለው ማለት ነው። ስለዚህ ልክ እንደዚህ እያደረግን እንደፈለግነው ምርጥ አድርገን ሰርተን ለዩቲዩብ ባነራችን መጠቀም እንችላለን ማለት ነው። ለእነዚህ የሚያስፈልጉ እንግዲህ እነዚህ ሁለቱን አፕሊኬሽኖች አማሪክ ቱልስ እንግዲህ ከፕሌይ ስቶር ማውረድ ትችላላችሁ።
ፒስ ስታርት የምትለዋን ደግሞ እሷ በፕሮ ቨርዥን ናት። እንግዲህ ከቴሌግራም ቻናሌ ላይ ሄዳችሁ ማውረድ ትችላላችሁ ማለት ነው። እንዲሁም ደግሞ ኢሜጁን ባዶውን ኢሜጅ መጀመሪያ ያሳየኋችሁን ያንን ኢሜጅ ደግሞ ከኔ ቻናል ላይ እንግዲህ የቻናሌ ሊንክ ከዲስክሪፕሽን ከዚህ ቪዲዮ ዲስክሪፕሽን አስቀምጥላችኋለሁ። እዛ ጋር ሄዳችሁ ዳውንሎድ ማድረግ ትችላላችሁ። ካላችሁ አስተያየቶቻችሁን ኮሜንት ቦክስ ላይ እንድታስቀምጡልኝ ይጠይቃለሁ። በሌላ ቪዲዮ እስከምንገናኝ